ምናልባትም የእህቶች ሪትሪት የለም ብለው ቅርቅር እያሉት እድሜ ለኮረና ያጣፋጭ ጊዜ ዘንድሮ አይደገምም ብለው የአምናው የአቻምናው ትዝታ እፊቶ ድቅን እያለ እያሰላሰሉ የአባቶት ሴት ልጆች ንፍቅ ብለውት ይሆን? ግድ የሎትም። እንደ ቀድሞ በአካል ተገናኝተን ከከተማ ወጥተን በመንፈስ በስጋ ታድሰን መመለስ ቢያቅተን የዘመኑን ቴክኖሎጂ በመጠቀም በዙም ሪትሪት ተዘጋጅቶሎታል። የመድኃኔዓለም ቤተ ክርስቲያን የእህቶች አገልግሎት ክፍል ሰፕተምበር 26 2020 ከሰዓቱ 3 ሰዓት እስከ 7 ሰዓት ታላቅ መንፈሳዊ ድግስ ለሁሉም እህቶች ይዞሎት ይቀርባል። ተጨንቃ ለነበረች ጨለማ አይሆንም በሚል መሪ ቃል የሚካሄደው በአይነቱ በተለየው የመጀመሪያው የዙም ሪትሪት ያተርፉበታል። እግዚአብሔርም ያስደንቆታል። እርሶ ብቻ ከወዲው ያስቡበት። በቀጠሮው ቀን ይገኙለት። በፕሮግራሙ አስደናቂ የእግዚአብሔር ቃል ይሰበካል። በተለያዩ ርዕሶች ላይ ውይይትና ትምህርት ይኖረናል። እያሳቀች በቀልድ እያዋዛች እንደተለመደ ሁሉ እህታችን ብዙዬ ከበርሊንግሃም ቁም ነገር አዘል ጭውውትና ድራማ ይዛልን ትቀርባለች። ከተለያዩ ወገኖችም አስገራሚ ምስክርነቶች ይኖሩናል። በተጨማሪም እርሶ ሸንቀጥ እንዲሉ በማሰብ ስፖርታዊ እንቅስቃሴዎችም ታክለውበታል። ሌሎች መንፈሳዊ ፕሮግራሞችም ተካተዋል። በተረፈ የእርሶ ድርሻ እግዚአብሔር በአንድም በሌላ የሚናገሩትን ላፍ አድርጎ መጉረስ ብቻ። ስለ ዙም አጠቃቀም ቀድመው ከሚያውቋቸው ሰዎች ተረድተው በእለቱ ሳያረፍዱ በራስዎ ቤት ቢፈልጉ ሳሎን፣ ቢፈልጉ መኝታ ቤቶ በፈለጉበት ቦታ ሆነው በተጠቀሰው ሰዓት መገኘት፣ እግዚአብሔር ያዘጋጀሎትን ይህን እድል መጠቀም፣ ለሌሎችም መጋበዝ። ይመኑን፣ በመንፈስ በስጋ ታድሰው ይወጣሉ። አይጠራጠሩ። እግዚአብሔር ስፍራ ስለማይገድበው በያሉበት ሁኔታ ያገኙታልና ይጠብቁ፣ ይዘጋጁና ዘንድሮ በሚደረገው የእህቶች የዙም ሪትሪት መቅረት አይቻልም።